እንዴ? ይሄ ደግሞ ምን ማለት ነው? በቃ ለፖሊስ ነግሮ ሊያስቀፈድዱ ነው ማለት ነው። ምን ይግሬ ፈላ? ፍራሳው እየተከተለኝ ነው። ደውልሽ አለኝ። ሄሎ ዮኒ። ሄሎ ሄሎ። አታ ምን ሆነክ ነው? ይቅርታ አድርግልኝ ዮኒ። ዶክተርና ያ ሰውዬ እኮ ሲያወሩ ስሰማ ሳምሶናይት ውስጥ ብር አለ ሲሉኝ ጊዜ ነው ሰላም መዛዝን ሰርቄ ወጣሁት። በጣም ይቅርታ ዮኒ። አረ ተበላው እንደኔ። አረ ብር አይደለም ሳምሶናይት ውስጥ እኮ የኒኩለር ወፍን ዲዛይን ነው ያለው። ምን የምን ኒኩለር የምን ዲዛይን ነው የሚከተሉ? ይሁን የሲአይ ወይም የኤንኤስኤ የስለላ ድርጅት አባሎች ናቸው ማለት። በአጠቃላይ በቃ የምዕራባውያን የስለላ ድርጅቶች እየተከታተሉ ነው። በቃ በቃ ልህ እኔ ጉድ ምን ውስጥ ነው የገባሁት? በቃ በቃ ይሁን እንጂ ሬሳ የማይገኝም በለኛ። ቆይ እኔ ምለው አንተ ይሄን ሁሉ እንዴት አወቅ? በምን አወቅ? ቆይ ይኸውልህ አቤ፣ ታሪኩ ብዙ ነው። እሱን ስንገናኝ በደንብ በሰፊው አጫውታለሁ። አሁን ግን እንዴት ነው ዞር ዞር ብለህ ያስቂ የሚከታተል ሰው አለ እንዴ? ኧረ ዮኒ፣ ሰው ሁሉ የሚከታተለኝ ነው የሚመስለኝ። የሆኑ ሁለት ሰዎችማ ስቆም ይቆማሉ፣ ሲሄድ ይሄዳሉ። ቆይ ሳምሶናይቱን ጥዬላቸው ልሩጥ እንዴ? አይሆንም። ይኸውልህ ሳምሶናይት ውስጥ ትራኪንግ ዲቫይስ አለ። ከእነሱ በፊት እኛ ቀድመን አንተን እናገኛለን። ስለዚህ ጥለን እንዳትሄድ። ዮኒ ግሪክ ኳል ሄዳል። ኧረ ሽንቴ መጣ። ምን አባቴ ነው ማድረግ ያለብኝ? በጣም ጥሩ ነው ያደረከው። አሁን ቶሎ ሂድና ጓደኛዬን ይዘው ነው። ብቻዬን? እሱ አብሮ ያሉ እንዴ? ከኔ ጋር ካዩማ በስናይፐር ነው ጠብሰው የሚጥሉ። ምዕራባውያን ስለሆኑ ግዛውያን ሚስጥራቸው እንዲባክን አይፈልጉም። አይ ለአንድ ሰው ብሎ የብዙ ሰው የነገን ተስፋ አያባክኑ። ለከንም በሉኛ እንግዲህ በሁለት ወገን ነው መሳደደው። አሁን ይልቅ ስለ ትራኪንግ ዲቫይዙ ተውና ቶሎ ፈጠን ብለህ ይዘው ብትመጣ ይሻላል። አሁን ሂድ ይሻላል። እኔ የምለው ግን ስናይፐሩ ነገር ለምን አትሄድም? ምን ለቋቸው ነው? እንዴት አባት ዮኒ ሄሎ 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 ዮኒ ሄሎ ኧረ ላመልጣቸው አልቻልኩም። ሳርኩ ጦሩ ሁሉ የሚከተለኝ ነው የሚመስለኝ። ይኸውልህ አቤ፣ እንደምንም ብለህ ሳምሶናይቱን እኔ ጋር ይዞናል እና እንደምንም ብዬ ኮሽ ሳይል ማለት ነው ሳምሶናይቱን መልሰዋል። እንዲ ትቀልዳለህ እንዴ? አንተ ጋር እስክደርስ ድረስማ ቅርጫ ነው የሚያደርጉ። ለምን በኮንትራት ታክሲ አታመልጣቸው? ምላሽ በላቸው እንጂ። ያማል። አንተ ራስህ አይደል እንዴ ሳምሶናይት ውስጥ ትራኪንግ ዲቫይስ አለው ያልከኝ? ይኸውልህ ትራኪንግ ዲቫይሱ እኮ የጊዜያዊ ነው፣ የምዕራባዊ ምሰላዮች አይደለም።
ያው ሁለቱም እንደሚያሳድዱን ደሞ አቶ ያረጋ ንግሮኛል ምን ጉድ ውስጥ እንደገባን እኮ ወይ ንዛቅ እሺ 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 በቃቸው ወይ ንዛሬ ጉድ ሄደው ቢያንሳን እየጋ እንኳን ደውል የመጨረሻ ድምጽ አልስማ ዛሬማ ተበላው ከየመጨረሻ ረበፈጠራችሁ ወንድም የላችሁ ማሬ ወለላይ ዲ እንደኛ መጨፈር አላማረ እንዴ መኮሳተር ሜራ ዲል ቱ ፓገል ይሄ ያንተ ልብ ለኔ አበደል አበደ ብር ከሌለ ምን ይሰራልኛል አንዬ ሜቱም ሲፒአር ከርታው ሰላልኩሽ መኮራቱ ነው እንዴ አታሹፍ ቤት ሽማግሌ ተልኳል ሽማግሌ የም ሽማግሌ እኔ እንደውን ቋላኩ እያሾፍኩ አይደለም ያ እንደውን ኮጭ የመጣ ከፋዘር ጋር ቢዝነስ እየሰራው የነበረው ሰውዬ እሱ ሰውዬ ምን ጓደኝነታችን ለምን እንደዚህ እንድናንቀይረው ብሎ ሽማግሌ ላከ ዲያኒዬ ነኝ ቆይ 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 የምርሽ ነው ዲያኒዬ አዎ የምሬ ነው ምን ማለት ነው እኔና አንቺ ፍቅረኛሞች እንደሆነን ሀገር ያወቀው ጻ የመቆ ጉዳይ አይደል እንዴ እንግዲያውስ እረፈው ፍቅር ዳቦ አይሆንም ዳቦ ከሌለ ደግሞ መኖር አይቻል ማለት አልገባኝም በሐሳቡ አንቺም ተስማምተሻል ማለት ነው ይኸውልህ አቤ በጣም ነው ወድ ካንተ ሌላ ሰው ራሱ የሚያስብ ልብ የለኝም ግን ደግሞ የራሴ ህይወትና ትዳር እንዲኖርኝ ፈልጋለሁ ሴት ልጅ እኮ ነኝ አንዬ እሱንም አውቃለሁ እኮ ደግሞ አንቺም እኮ ታውቂያለሽ ይኸው ተመርቄ ከወጣው ጀምሮ ስራ እየፈለግኩ ነው አንድ ቀን እንኳን ስራ ሳልፈልግ የቀረውበት ጊዜ የለም ግን ታውቂያለሽ ስራም ይባል ነገር የለም ይውልልኝ አባቤ እኔና አንተ ፍቅርና መተሳሰብ አይቶ ሰውዬው ይጠቅመኛል የሚለውን ነገር ሳያስብ ልጄ ፍቅረኛ አላት ግን ደግሞ በዚህ አንድ ወር ውስጥ ልጄን በትዳር ማይጠቀልል ከሆነ ልጄን መርቄ እሰጥሻለሁ ብሎታል
ምን ማለት ነው? 3 አመት ሙሉ ያላገኘውትን ስራ ባንድ ወር ውስጥ እንዴት አግኝቼ ነው አንቺ መጠቅለል የምችለው? በጣም ነው ሞድ ብትወጂኝማ ኖሮ ራስሽን ለድርድር አታቀርቢም ነበር። አንተስ ብትሆን ብትወደኝማ ኖሮ ተስፋ አትቆርጥም ነበር። የማይፈነቀለውን ፈቅለ በዚህ አንድ ወር ስራ ሰርተ ታሳይኝ ነበር። ደግሞ አትርሳ፣ ሰው ለሚወደው ሰው ነፍሱን እንኳን ይሰጣል እራሱንም ያጠፋል። አይደለም ስራ ፈልጎ ማለት ሃኒ ልታገባ ነው? ሃኒ ልታገባ ነው ማለት አልገባኝ። ማን ነው ታገባ? ያው እንደተለመደው አንድ ብር ላለው ዲያስፖራ ይሆናል አሚድሯል እንጂ ያው እንደተለመደው እኮ ስትል ስንት ነው ሃኒ የኔ ዳሯት ቢይኩ ማሰብ ጀመርኩ። አንተ ያማል እንዴ? የኔን ሃኒን እኮ ነው ሊድሩብኝ ነው ይያልኩ ያለው። አይዞሽ ወንድሜ፣ እንግዲህ በቃ ያው ለሰርጓ ሲጠሩ ለሰርጓ ተጠራው ለሌላ ሲድሯ ተያለን ማበር ነው። ዮኒ ይቀለልኩ አይደለም፣ አንኛን አጥቼ ነው መኖር አልችልም እንጂ አቤላ ተረጋጊ እንጂ እኔ አንኛን አላቃትም እንዴ? እኔ ፕራንክ ያረገች ነው ባክህ። እሷ ፕራንክ አያርግም። እውነት የምሯን ላይሆን ይችላል። ተረጋጋ፣ ቤት ነኝ። ናና በቃ እናወራለን። እሺ ዶክተር አለ እንዴ? አዎ፣ አሜሪካን ሀገር ያለ የሚያቀው አንድ ጓደኛው ነበረ። እሱን አግኝቶ የውዚ ሳሎን ወሬ እየቀደዱ ነው። ያው እንግዲህ ታቃቸው አለ ስቴት ደርሶ የመጡ ሰዎች የሆነ ቱሪናፋ አለባቸው። በቃ እሺ፣ መጣሁ። ና ችግር የለውም። እንግዲያውስ እረፋ። ፍቅር ዳባ ይሆንም ለመረብ ደግሞ ዳባ ያስፈልጋል። ሰው ለሚወደው ሰው ነፍሱን እንኳን ይሰጣል እራሱንም ያጠፋል። በዚህ አንድ ወር ውስጥ ልጄን በትዳር ማይጠቀልል ከሆነ ልጄን መርቄ ይሰጥችኋለሁ። ውጪ ይዛ ያለን ቀድሜ ነው የመጣሁት እኮ። የምታስተዋውሳቸው ልጆች እንደው አሉ? ሁሉም ሰላም ናቸው? አሉ። ደረጀ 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 ነው ተቀም ዴ ደረጀ እንደውም ብዙ ጊዜ ከኛ ጋር እኮ ማይጠፋው። ሚስተር ዋትስአፕ እቴ እሱ አለ። ረብስማ ስማንት ምንም እንዳለ ቆጣጥቷል። አትል የማይገባበት ማይሄድበት ቦታ የለም እቴ። እዚህ ለአንዳንድ ፍራዎች ይሄዱ ያበሻ ቆንጆች ይሉ በቃ ከነሱ ጋር ስማ
እዚህ እኮ ያለው ኮይናፈር ነበር እዛ ሲር እንዳለ ተገፈፈለት ወለኛ ተጫዋቹና ቀለኛውና በቀሁሉ ነገር እየሰማናል እሱ እኮ ግርምን የሚለኝ በየሄደበት WhatsApp ሲል በቃ አደዳዊት ይደግመዋል አንዳንዴም እንደማስተቀለ ዶክተር ይሄ አፕሊኬሽን የሰራው ሰው ይሄ እሱን ለሳስበው እኮ ከሷፍ ላይ ነጥቆ የሰራው ነው የሚመስለኝ አቤት ወንድሜን አይዞን እንዴ በቃ ዋቋራ ጫክ ተደረሽ አንተ ምን አለብህ አሹፍ እና ዳር አይዞን ወሬውን ተውና እስቲ ትራስ ውስጥ አይ ሄድልሽ አቤላ ሙሽከነ ነኝ እውነት ሃኒን አቃታለሁ የቀደደችብህ ነው እንጂ ፈጽሞ እሷ እኔ እንጃ ካንተውጭ ልታገባ አረ የማይደረግ ነው እኔ አይመስለኝ ይሄ ፈጽሞ ወይ ምን ነገር ነው ይሁን ያምራራለች አሁን እንዴት በቃ የማላቃት ሌላ ሴት እኮ ነው የሆነችው ንግግሯ ሁሉ ተቀይሯል ደግሞ ምን እንዳለች ይታጋል ምን አለች ምንድነው የሆነ ፍቅር ዳቦ አይሆንም ምናምን ማለት አልጀመረችም መሰል አረ ተበጭ ፍቅር ዳቦ የሆንም እውነቷን ነው እና ፍቅር ዳቦ ሊሆንልህ ነው እንዴ እኔ ጨንቆኛል አንተ ትዝናናብኛል አይደል ይልቃውን ጠምቶኛል ዋይት ነው ሳሎን አለልሽ ስሚ ደግሞ አቤላ አወራርጅበትሽ ደግሞ ምን ነው አወራርደው የተደረረን ነገር ቀልድ አይዞን እኛንም ነፍስ ይዞን ገባን በመከራ ማን ከባነስና እና እንደዛ ነው ላሉ ዶክተር እሚገርም እኮ ነው አይነ እንትሩላኩ የተገለጠለት ነው የሚመስለኝ እሺ አንተ ፈሪ ነበር እኮ አይገርምም እያንዳንዱን እንቅስቀሴ አሁን ደሙ ታቃለ ማብለያችንም አሪፍ ነገር ላይ ደርሷል ጥሩ ነገር እየሰራው ነው ያለውትና እንደምታዩ ደሙ ይሄ ጠቀም ያለ ገንዘብ ነውና አሁን አሪፍ ገንዘብ ይሻል አሁን በስ ያለው ነገር ግን ጨርሷል ማለት ነው ያረጋል አቤት መዳንታው ግን ይስርከ ማለት ነው በሚገባ ዶክተር አጠበቀ በየጊዜው ስለ አሁ አንተ አቤት ነው ነው ማለት ነው ባብረ አራ አልተደነባበርኩ እንዴ አረ ተረጋጋ እንዴ አላ ምን ደናነኝ እኮ ደናነኝ አንቺ አታገባማ መጨለል ነው ነው አባቴ አረ ና ተቀመጥ እስኪ እስኪ አንድ ቀን እንኳን ቁም ነገር አውራ እንደዚህ ተጨንቄ በቃ ስራ ለምን እንደዚህ ጨንቆኝ ቆይኔ እናንተ ከመቼ ወዲያ ነው ቁም ነገር አውርተን የምናውቀው አረ ተው ሮሚዮ አይዞ እውነት አንዬማ ጥላት አገባም ልጆች አቤት ልጃቤል አቤት ዶክተር እንዴት ነህ ሰላም ነው ሰላም ነው እግዚአብሔር ይመስገን ሰላም ነው ዶክተር ቀደም ስልክ ይዤ አዎ እኔ ማውቅ ያለው አዎ እንዴት ነህ ሁሉ ሰላም ነው ስራ ተገኘ ምን ዶክተር እዚህ ሀገር እኮ ስራ አፈልገው ከማግኘት ወርቅ ቆፍሮ ማግኘት ይቀላል ያው እንግዲህ እሱ ከቀለለ ያው ወርቁ መፈለግ ነው ለክ ነሽ ብሮዬ ወርቁን ፈለግ አድርጎ በጊዜ ካላገኘ ሚስትም ያገኘ አይመስለኝም አንተ እስከሱ ይወስካ አይደለ አንተም ብሎ አሻፊ በሉ እንግዲህ አቶ ያረጋል ውስጥ ነው ያለው ወጣ ብለን እንመጣለን በዛም አንድም ጉበኛው ስላለ የተጫውተሽ ተብቁን እሺ መልካም ቆይታ እሺ ዶክተር በል እንግዲህ ደሞ ተስፋ ተቁረጣ እሺ እኛም ቢሆን እንፈልጋለን እሺ በሉ አመሰግናለሁ እሺ እና ምን አሰብሽ? ማለት ሰላም ነው? ሰላም ነው ይሆናል። ስለ ሃሪ ነው።
ምን ሰው ለፍቅር ሲል ይሞት ይላል እንዴ? እንኳን ስራ ፈልጎ ማግኘት ለፍቅር ይስል ምንም ነገር ቢሆን አደርጋለሁ። እሺ ሮሚ እስኪ እና ያለና አንዴ ስልክ ደውዬ ልምጣ። መጣ ኮሌ ባይደለ ደግሞ ተሳ ሰው ለሚወደው ሰው ነፍሱን እንኳን ይሰጣል ራሱንም ያጠፋል። ቆይ ቆይ ባደርገውስ ሳምሶን አይቱን እንዴት አድርጊ ነው ጂምወጣው? አረ ዶክተርስ ዮኒ ሰው ያደርጉኝ ደኮ ፍቅር ይበልጣል እንዴት አድርጊ ነው ጂምወጣው? ሌባ በመስላቸውስ አባቴ ባደርግ ይሻላል። ዮኒ ጋ ሶፍ አለ። ዮኒ ሶፍ ለብሽ ወጣል። ከዛ የሆነ ቢዝነስ ማን ነው የሆነ የባንክ ሰራተኛ ነገር ነው መስላቸው። ሌባ መስላቸው አይደል? አዎ። አቤላ ግን ዛሬ ምንም ልክ አልሆንሽብኝም ወይ? ሌላ የተፈጠረ ነገር አለ እንዴ? ምን ሆናለሁ? እኔ ምን ይሁን? ለምን ሱፍን አታውሰኝ? እቺ ለምን? ለምን ማለቴ ሱፍን አድርጌ አንዬን እጂ ታገብኛለሽ ወይ ብዬ ጠይቃታለሁ። አረ አንተ ልጅ እየጨለልክ ነው እንዴ? የምሬን እኮ ነው ይሁን እንዴ? አዎ የምሬን ነው። ስጠይ በቃ እሱ ውስጥ እንኳን ይበቃል። እኔ ሱፍ እንዴ ባለፈው ሞክሬ አይደል እንዴ? ይበቃኛል በቃ። አንተ ደግሞ ምን በቃ ስጠኝና ልሂድ፣ እኔ ጊዜ የለኝም። የምሬን ነው ግን? የምሬን ነው። ስጠኝ በቃ። ስጠኝ አልኩህ አይደል እንዴ? አንተ ደግሞ እሺ ነው። ስጠኝ። ችግሬ የማውቀው እኔ ነኝ። ገብተን ነው ተመለሰው። በዚህ በጭቃ ሄዳ አጫማልቀ ይዘናል። ለነደባደብ እኮ አይደለም ሄደ አባ። ያለችኝ አንድ ንብረት ይነች ማለት ነው። ሶሮ አናታ አንተ ግን የምርን ነው? ይደን በርከ ከልጠይ ቃል ነው ለሰርጎ ተጠራ ማይደርስ በመስሎ አልቀደድ። ለነገሩ አንተ ምን ድክሱ ምርብ ነው ቢያኔ ቆንጆ ተወል ነገር። እኔ እውነት እኮ እንደስቶ ነው ይቻላል። ነገሮችን ፈታ አድርገ ቀለል አድርገ ስታይ ነው ማለት። አሁን ነገሩ ከሯል። ልጅቷ ተቀይራለች አልኩ እኮ። የፈለገውን ነገር መስዋዕትነት ከፍዬ እሷን ማግኘት አለብኝ። ለማንኛውም ግን ሽካረኩሽ ድሜ ለእኔ ብ መጀመሪያም ቆንጆ ነኝ። ለአለባል እንደውም ቀን ወጣለት ሰው አገኘ ልብስክ። አምባሳደር አምባሳደር አምሮብሻል። አሁንማ ተንበርክከ እንዲያትልም ግን እውነት እኔ በጣም እየደነቀኝ ነው። አሁን አንተ እንደ ፈረንጆቹ በርከክ ብለህ ምናምን ሀኒዬ ታገቢኛለሽ ልትላት ነው? በቃ ልሄድ ነው አሁን እኔ።
ወሬ አልፈልግም። በቃ ቻው። እሺ ለሸኛ እስከ ማርጀስ ለግለክ እንዳትል እዚህ ቁጭ በል። እንዴት ማለት ገደብስ ነው ታረጋኝ? ሄደ እዚህ ቁጭ በል በቃ። እኔ ሄደው ይወጣ እዚህ በቃ ችግር የለውም። በቃ ቁጭ በል ሸኝሽ እንዳትወጣ። አረ ስልኬን ያዝ። አረ ሰውዬ ተው ከቀልቡ ሻምጣ በቃ። አረ ከቀልቡ ጊዜ የለኝም። ንቅንቅ እንዳትል እዚህ ቁጭ በል ገደቢስ። አዎ እንደሱ ቁጭ በል ሰውዬ። ሰውዬ ምን በቃ ሂድሽ። ስማ ደግሞ አንዬን ሰላም በልልኝ። እሺ ሰው ለፍቅር ይሞታል። እኔ ለፍቅር ይወሁንኩ። እንዴ በመሆኔን አወቁብኝ እንዴ? እንዴ እንዴ ነው የሚሆን ደግሞ? ኧረ ወይኔ ጉዴ! ምን አይነት ጉድ ውስጥ ነው የገባሁት? ሄሎ! አቤት ብሮዬ። እሺ እዚህ በቃ ታጣ የለውማ፣ ይምጡና ሰጣቸዋለሁ። ሳምሶናይት ችግር የለውም። እሺ እሺ ነው። እሺ ቻው። አሁን ምን ማድረግ ነው ያለብን? አዎ ብር አለኝ። በቃ አንዬን ይዤ መጥፋት ነው። አረ አረ ወይኔ፣ ብሩን ከየት ነው አመጣው ምላት። ለካስ ብሩን ተገኝቶ ጣጣ ብዙ ነው። ግን ደግሞ ፍቅር ዳቦ አይሆንም ብላለች። ዳቦ ካለ ፍቅር ያስታርቀናል። በድጋሚ ሰላም። ሰላም። እስኪ ሳምሶን አይቶን አቀብልኝ። ይግቡና ይቀመጡ። እስኪ አይተኩናሉ። ሰላም። በቃ እሺ እሺ እስኪ ሊያው ልፈልገው። እዚሁ ሳሎን ነው አይደለ? አዎ አዎ። ኦኬ
I don't know what to do. I'm not going to be able to do this. موتك على نبكة دينقت مقال شو الكلام تقوله يا الله بدنو أنا في مفهوم تومي رفو من اللي جابني السؤال من السؤال كل ملي ميجر م يكرم ملوك وادني يسلينا برا السؤال كأمتات بفيد يموت السوسم ما ننسدتوي لود أنا وراغري اللي جابني شال كده أراني من بقى غرية جابينو مثله يا يقول گزینه می‌بالی تو پیان می‌سترای درجیتال. بالا می‌توک آمریونی تو پیان با ماست باسر. ایتو پیاله به وپن دیزاین نه به مساره. به زمانی مساره اله اندیم دو سایبر تیکله تلیک ادغت لامام تاتی یه سر رانه اله. سلزی تلیک نه وسی می‌نام. آرانی گرایی گباینو نگرو مندن نه. دیوله. یه مرابایانه نیسلر درجیت. گیزانیا رفت نستوچوار. سلزی گیزانیان کمینچو لمارک رفتی لاتو. نه نیزجست من آگب. نیاتم انسوم میگو بکاراریل. یه میگر من اگردم مکو میسالولن بگه زوغن چاچنو. اندو مکونی زمین بیست ارتر راسو یه نسوگن نمتنزلی. آنت راسو سلی نمتنزلی. ربس مام. ارنی سلی ارلوم دی. نیسام سنایتون میتن دالالکم. Anak tak kalau surkum malu sedih sila. Jadi mana kalau ni gusti yang abu punya berah? Beran bas sebabat. Samsung ayat ust tracking device al. Eh? Mana alk? Mana dona mata kau nak kerana? Aw, ya Samsung ayat al lebat nak taca tak kau mimas sini. Aye, lazano. Ini nak terasa ayak om ya alku. Ini ramu mana saja? Antara nasu selai na malah. Arab efek cuma ni selai ada loh, ni. Ini awak yang cuci film selai mai zalan tracking device mana nasi bal. Tengis terguman yang disingat tengis. Macam kerana begini negara lah, ya tengah misara. Ya Amerika, ya Torah itu just. Ya selai lah ni dengan virus terus misara. Nandu setas sebab. Andu tadi ini ni mian terlebih masalah. Ni londa mili double nama. Nda double. Kau ramen? Entah dah bulilah. Selku tak terfollow ni cila. Wanda min ada kali ini mitral. Koi, kau ni nak kenan tu uci? Azizi tak baswal? Ente? Abi, abi aku selalu. Kena ni abi ni nak kau abi ini zaman ni kira harga. Betam tu, ber. Aku nunu dah bulilah. Selku lain ist. Iman, abi ni? Yen, ya abi ni no. Ani awal itu nak kau lalu, awal ada gino. Yang lalu ni setelah lanjut first semua syarikat. Bazi dah muat sama mana. Sama ni lalu, ane melihat bicaruk. Awal nak kau awal ada gino, aku lalu berdem bermalas no. So yang lalu ni kau pelan lanjut syarikat. Mana dah muat sama mana. Sama ni lalu, yang melihat bicaruk. Tidak boleh. Daul. Tidak. Tee. Yo, dobro. Mini gudei. Nakabi masalah ini. Anak bapa ini mana? Lansa? Ada? Ada lana so? Lana so? Mana lana so?
من أنا؟ أرى أنا سوء أنت؟ انت انتي؟ هي دمو من مالتنا؟ بقى على بوليس نقرأ لأسك أفددو يا وان من يقول يفعل له؟ رأسه يتكتلينه؟ هلو يوني هلو هلو هذا من هناك نو نكرت أدر قلني يوني دكتور النايس هو يكوس يا أورو سسما سامسون هاي توست برا على سيليني جزينو سلام مزاجي سركي وتوت بتأمي كرت يا يوني أرا تبر لا وندمي أرا برا دللا سامسون هاي توست كو يني كولر وافن ديزاين نيرلو من يمن نيكولر يمنو من ديزاينو يمي كتر يهول የሲአይ ወይም የኤንኤስኤ የስለላ ድርጅት አባሎች ናቸው ማለት በአጠቃላይ በቃ የምዕራባውያን የስለላ ድርጅቶች እየተከታተሉክ ነው በቃ በቃ ለ እኔ ጉድ ምን ውስጥ ነው የገባሁት በቃ በቃ ዮኒዬ ትሬሳ የማይገኝም በረኛ ቆይ እኔ ምለው አንተ ይሄን ሁሉ እንዴት አወቅ ምን አወቅ ቆይ ይኸውላቤ ታሪኩ ብዙ ነው እሱን ስንገናኝ በደንብ በሰፊው አጫውታለሁ አሁን ግን እንዴ ነው ዞር ዞር ብለህ ያስቂ የምትታተለ ሰው አለ እንዴ ረዮኒ ሶሉም ከታተለኝ ነው ይመስለኝ የሆኑ ለሰዎችማ ስቆም ይቆማሉ ሲዲ ይዳል ቆይ ሳምሶን አይቶ ጥየላቸው ልሩጥ እንዴ አይሆንም ይሁን ሳምሶን አይቶ ስትራይኪንግ ዲቫይስ አለ ከነሱ በፊት እኛ ቀድመን አንተ እናገኛለን ስለዚህ ጥለን ዳትይ ረዮኒ ግሪክ ቆል ይዳል ረሽንቲ መጣ እና አባቴን ማረጋ በጣም ጥሩ ነው ያልከው አሁን ቶሎ ሂድና ጓደኛን ይዞን ብቻ እሱ አብሮኝ አይደል እንዴ ከኔ ጋር ካዩማ በስናይፐር ነው ጠብሶ የሚጥሉ ምራባን ስለሆነ ግዛውያን ምስጢራቸው እንዲባክን አይፈልጉም አይ ላንድ ሰው ብሎ የብዙ ሰው የነገን ተስፋ አያባክኑ ለከንም በሉኝ እንግዲህ ቦለት ወገሎ ምን ሳትደ አሁን ይልቅ ስለ ትራኪንግ ዲቫይዙ ተውና ቶሎ ፈጠን ብለ ይዞ ብትመጣ ይሻላል አሁን ሂድ شلون اني منو كنت سي سنايبر انا جاي لا من اتدم من لقاتوس انت عبادي يوني هلو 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 ارى العمل تعجو على تلكم ساركو دور ورور ميكتلين ميمسلين ايو اللعب እንደምንም ብለ ሳምሶን አይቱን እኔ ጋር ይዞናልና እንደምንም በየኮሽ ሳይል ማለት ሳምሶን አይቱን መልሷል እዲ ትቀልዳለህ እንዴ አንተ ጋር ስክደር ዝረስማ ቅርጫ ነው የሚያደርጉ ይለም በኮንትራክት ታክሲ አታመልጣቸውም ላሽ ብላቸው እንጂ ያማል አንተ ራስህ አይደል እንዴ ሳምሶን አይቱ ውስጥ ትራኪንግ ዲቫይስ አለው ያልከኝ ይሁን ትራኪንግ ዲቫይሱ እኮ የግዛውያን ነው የምራባዩ መሰላዮች አይደለም ተው ያው ሁለቱም እንደሚያሳድዱን ደግሞ አቶ ያረጋል ይግሩኛል ምን ጉድ ውስጥ እንደገባን እኮ ወይ እንዴ ዛሬ እሺ በቃ ቻው
ወይኔ ዛሬ ጉድ ሄደ። ቢያንስ አንዬ ጋር እንኳን ደውል የመጨረሻ ድምጽ አልስማ። ዛሬማ ተበላው በቃ የመጨረሻ ወይኔ። ኧረ በፈጠራችሁ ወንድም የላችሁ ሳለ ይላክለታል። ሄሎ ዶክተር። ሄሎ አረጋለሁ። አላልኩም ወንድምን አገቱት? እንደዚህ ወይ ትፋሽ ዘለ ተረጋጋ። እውነቴን እኮ ነው ዶክተር። መጀመሪያም አንተ አላምን አልከኝ እንጂ ዶክተር፣ እንደውም ካላመንከኝ እየተከታተልኩ ያነሳኋቸው ፎቶ አለ። አሁኑን እልክልሃለሁ። አሁኑን አንተ እሱን ትላለህ። የዚህ ሰውም ሳምሶናይት ባለቤት አይገርምም? እንደውም ምን ቢያስብ ነው የኒኩለር ቦምብ ቀመር ያክል ነገር እንደ ተራ ነገር በሳምሶን አይነት ዞን ገው? ተራ ነገር ስለሆነ ነው አንተ ሰርቀው የሄድከው። ፍርድ መስማት ነው የሰረቀው። እኔማ ፍቅር ነው ውር ያደረገኝ። ሀንዬ ሰው ለፍቅር ሲል ይሞታል እንኳን ይህን ስትል አለ ሰርቄው ነው። እና አንተ ለፍቅር ስትል ሞ እኔ ለምን ስል ነው ሞተው? ማለቱ ሳለ እንደዚህ ውስጥ የገባው አሁንማ ተቀላቀልሽ እኮ በቃ መውጫ የለሽ። አወቅን። ምንድን ነው የምናውቀው? ምዕራባውያን ወይም ግዕዘኛ ሰላይ? በእርግጥ አገባቢ አያስጨበጭብም። የምን አገባብ? እኔ ማን እንደሆንኩም ያስተዋወቅኩበት መንገድ ነው። በቃ አወቅን። አሁን ወደ ገደለው ግባ። ትንሽ ነው። አቤል። እንዴ አቤል፣ እንዴ ስሜን ያውቀዋል? የማይገባህ ቦታ ገብቷል። እኔ በአንተ ቀፋፊ ፍቅር ታሪክ ምክንያት የምፈልጋትን ልጅ ከማግባት ማን ያግደኝ? እና አንተ ሲያይ ወይም የምዕራባውያን ሰላይ አይደለም እንዴ? ራሱ ነገር። ቆይ ቆይ ቆይ፣ አንተ ነህ እንዴ ሽማግሌ ላከው? አዎ። ምን ነው እንዴ? እንዴ ራስ ጋር አባይ፣ እዛች ጋር ያለችው ሳምሶን አይታያታለ? ወይም ተመልከታለ? መቼም ኤንኤስኤ ሲባል ሰምተሽ ታውቂያለሽ። ይኸውልህ ውጭ ሀገር ስለሆነች በደንብ ታውቂያታለሽ ብዬ ተስፋ አደርጋለሁ። ውስጥ ውስጥ ትራኪንግ ዲቫይስ አለ። እኛ ደግሞ ሳናቅ ብር መስሎን የዘረፍን። ስለዚህ አብረን ስለምንሞት ነው ያሳቀን። ሞታ አሜሪካ የምታክል ሀገር ቀመር ተሰርቶባት በሳምሶን አይነት ለተራ ጋር ይዘህ ስትንቀሳቀስ ዝበን ሲገቡ ባሴ ምን በቃ ምንም ነገር እንኳ አሞት ነው በቃ። ኧረ አንተ ዝም በል። እንዴት ነው ከሰው አሞት የሚችል? ምን ሞተም ስራ ወቅት እኮ ምን ላድርግ? ኧረ አንተ ይህን ነው በቃ ቀላል። ምንም ነገር እኮ አይጠሩም። ምንም ነገር ሰራ እኮ ይህን ነው
አሜሪካን ሳቀን ያለበረ ጀንተል ያለ ዘናት እና ባለ ሙሉት ያነበረ ድንገት በጣም ይወደፍ ቀኛው ክዳ ሌላ ስታገባ ሷን ለመርሳት ይያለን ያደዛሽ እየተጠቀመ ለመጨረሻው ዲፖርት አድርጎ ወደ አገሬት መጣ። ለዚህም ትንሽ አይምሮ ከንት ስላለበት እኔ ያከምኩት አቶ ያረጋ ተገቢውን እንክብካቤና ፍቅር ያስፈልገዋል። እንደዚህ አይነት ሰዎች ደግሞ እንክብካቤ እየተደረገላቸው ነገሮችን ቀለል አድርጎ ወደ ሙሉ ጤንነት ይመለሳል። ምን ጉይ አልገባኝም። ምንድን ነው የምትሉኝ? ጓደኞችህ እዛ ግራውንድ አለ ሄደክ ነው ማግኘት ይችላል። አንተን ነገሮችን በዚህ መንገድ ማስተካከል ለሞክር። እሺ ቻው። እና እኛ የበጀት ነው በልብስ ነው ማለት ነው? እንግዲህ እንዳያችሁት አፈረጋል መሾን ብዛት ናይቱ ተሰብስበው ያዘው ታተበለስ ነው ይገርም ነው። እና ሲያየም ግዘኛ ምንም ነገር የለም ነው የምትሉ? ልብስ ያማልታል ወይ ጉ አቤ አንተም ቢሆን ልክ አይደለም። ሌብነት ራሱን የቻለ በሽታ ነው። ልክ ነው ዶክተር። ያው ቢጨንቀኝ ነው እንደዚህ ያደረኩት እንጂ በምንም ሚዛን ሌብነት ልክ ሆኖ አያውቅም። ያው ሌብነት እኮ እስካልተያዝክ ድረስ ስራ ማለት ደሞ ምን ማለት ነው? በቃ ለፖሊስ ነግረው ሊያስቀፈድዱ ነው ማለት ነው? ምን ይጉዳይ ፈላ? ራሳው እየተከተለኝ ነው።
ደውል ይሻላል። ሄሎ ዮኒ። ሄሎ ሄሎ አተ ምን ሆነክ ነው? ይቅርታ አድርግልኝ ዮኒ። ዶክተርና ያሶዬ እኮ ሲያወሩ ስሰማ ሳምሶን አይት ውስጥ ብር አለ ሲሉኝ ጊዜ ነው ሰላም መዛዝን ሰርቄ ወጣሁት። በጣም ይቅርታ ዮኒ። አረ ተበላው እንደኔ። አረ ብር አይደለም ሳምሶን አይት ውስጥ እኮ የኒኩለር ወፍን ዲዛይን ነው ያለው። ምን የምን ኒኩለር የምን ዲዛይን ነው የሚከተሉ? ይሁን የሲአይ ወይም የኤንኤስኤ የስለላ ድርጅት አባሎች ናቸው ማለት በአጠቃላይ በቃ የምዕራባውያን የስለላ ድርጅቶች እየተከታተሉ ነው። በቃ በቃ ልህ ይኔ ጉድ ምን ውስጥ ነው የገባሁት? በቃ በቃ ዮኒዬ ሬሳ የማይገኝም በለኛ። ቆይ እኔ ምለው አንተ ይህን ሁሉ እንዴት አወቅ? በምን አወቅ? ቆይ ይኸውልህ አቤ ታሪኩ ብዙ ነው። እሱን ስንገናኝ በደንብ በሰፊው አጫውታለሁ። አሁን ግን እንዴት ነው ዞር ዞር ብለህ ያስጊ የሚከታተል ሰው አለ እንዴ? ኧረ ዮኒ ሰው ሁሉ የሚከታተለኝ ነው የሚመስለኝ። የሆኑ ሁለት ሰዎችማ ስቆም ይቆማሉ ሲሄድ ይሄዳሉ። ቆይ ሳምሶናይቱን ጥዬላቸው ልሩጥ እንዴ? አይሆንም። ይኸውልህ ሳምሶናይት ውስጥ ትራኪንግ ዲቫይስ አለ። ከእነሱ በፊት እኛ ቀድመን አንተ እናገኛለን። ስለዚህ ጥለን እንዳትሄድ። ዮኒ ግሬ እኮ አልሄዳለ። ኧረ ሽንቴ መጣ። ምን አባቴ ነው ማድረግ ያለ? በጣም ጥሩ ነው ያደረገው። አሁን ቶሎ ሂድና ጓደኛን ይዘው ነው። ብቻዬን? እሱ አብሮኝ ያሉ እንዴ? ከኔ ጋር ካዩማ በስናይፐር ነው ጠብሶ የሚጥሉ። ምዕራባውያን ስለሆኑ ግዕዛውያን ሚስጥራቸው እንዲባክን አይፈልጉም። አየ ለአንድ ሰው ብለው የብዙ ሰው የነገን ተስፋ አያባክኑ። በሁለት ወገን ነው የምንሳደደው። አሁን ይልቅ ስለ ትራኪንግ ዲቫይዙ ተውና ቶሎ ፈጠን ብለህ ይዞ ብትመጣ ይሻላል። አሁን ሂድ። እኔ ምለው ግን ስናይፐሩ ነገር ለምን አትሄድም? ምን ለቋቸው ነው? እንታባት ዮኒ ሄሎ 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 ዮኒ ሄሎ። ኧረ ላመልጣቸው አልቻልኩም። ሳርኩ ነው ሁሉ የሚከተለኝ ነው የሚመስለኝ። ይኸውልህ አቤ እንደምንም ብለህ ሳምሶናይቱን እኔ ጋር ይዞናልና እንደምንም ብዬ ኮሽ ሳይል ማለት ነው ሳምሶናይቱን መልሰዋል። ዲ ትቀልዳለህ እንዴ? አንተ ጋር እስክደርስ ድረስማ ቅርጫ ነው የሚያደርጉ። ለምን በኮንትራት ታክሲ አታመልጣቸውም? ላሽ በላቸው እንጂ ያማል። አንተ ራስህ አይደል እንዴ ሳምሶናይት ውስጥ ትራኪንግ ዲቫይስ አለው ያልከኝ? ይኸውልህ ትራኪንግ ዲቫይሱ እኮ የጊዜያውያን ነው፣ የምዕራባዊ ሙሰላዮች አይደለም። ያው ሁለቱም እንደሚያሳድዱን ደግሞ አቶ ያረጋል ነግሮኛል። ምን ጉድ ውስጥ እንደገባ ነው እኮ። ወይኔ ዛሬ እሺ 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 በቃ ቻው። ወይኔ ዛሬ ጉዴ ነው። ቢያንስ አንዬ ጋር እንኳ ልደውል የመጨረሻ ድምፁ አልስማ። ዛሬማ ተበላው በቃ የመጨረሻ ነው። ወይኔ ኧረ በፈጠራችሁ ኧረ በፈጠራችሁ ወንድም የላችሁ
አካል ሰውነት ይማሬ ወለላይ ዲ እንደኛ መጨፈር አላማረ እንዴ መኮሳተር ሜራ ዲል ቱ ፓገል ይሄ ያንተ ልብ ለኔ አበደል አበደ ብር ከሌለ ምን ይሰራልኛል አንይ ሜ ቱም ሴ ፒአር ከርታው ሰላልኩሽ መኮራቱ ነው እንዴ አታሹፍ ቤት ሽማግሌ ተልኳል ሽማግሌ የም ሽማግሌ እኔ እንደውን ቋላኩ እያሹፍኩ አይደለም ያ እንደውን ኮጭ መጣ ከፋዘር ጋር ቢዝነስ እየሰራው የነበረው ሰውዬ እሱ ሰውዬ ምን ጓደኝነታችን ለምን እንደዚህ እንድናንቀይረው ብሎ ሽማግሌ ላከ ዲያኒ ነኝ ቆይ የምርሽ ነው እንዴ አንዬ አዎ የምሬን ነው ምን ማለት ነው እኔና አንቺ ፍቅረኛሞች እንደሆንን ሀገር ያወቀው ጻ የመቆ ጉዳይ አይደል እንዴ እንግዲያውስ እረፈው ፍቅር ዳቦ አይሆንም ዳቦ ከሌለ ደግሞ መኖር አይቻል ማለት አልገባኝም በሐሳቡ አንቺም ተስማምተሻል ማለት ነው ይኸውልህ አቤ በጣም ነው ሞድ ካንተ ሌላ ሰው ራሱ የሚያስብ ልብ የለኝም ግን ደግሞ የራሴ ህይወትና ትዳር እንዲኖርኝ ፈልጋለሁ ሴት ልጅ እኮ ነኝ አንዬ እሱንም አውቃለሁ እኮ ደግሞ አንቺም እኮ ታውቂያለሽ ይኸው ተመርቄ ከወጣሁ ጀምሮ ስራ እየፈለግኩ ነው አንድ ቀን እንኳን ስራ ሳልፈልግ የቀረውበት ጊዜ የለም ግን ታውቂያለሽ ስራ የሚባል ነገር የለም ይውልልኝ አባቤ እኔና አንተ ፍቅርና መተሳሰብ አይቶ ሰውዬው ይጠቅመኛል የሚለውን ነገር ሳያስብ ልጄ ፍቅረኛ አላት ግን ደግሞ በዚህ አንድ ወር ውስጥ ልጄን በትዳር ማይጠቀልል ከሆነ ልጄን መርቄ እሰጥሻለሁ ብሎታል ምን ማለት ነው 3 አመት ሙሉ ያላገኘሁትን ስራ በአንድ ወር ውስጥ እንዴት አግኝቼ ነው አንቺ መጠቅለል የምችለው በጣም ነው ሞድ ብትወጂኝማ ኖሮ ራስሽን ለድርድር አታቀርቢም ነበር አንተስ ብትሆን ብትወደኝማ ኖሮ ተስፋ አትቆርጥም ነበር የማይፈነቀለውን ፈቅለ በዚህ አንድ ወር ውስጥ ስራ ሰርተህ ታሳይኝ ነበር ደግሞ አትርሳ ሰው ለሚወደው ሰው ነፍሱን እንኳን ይሰጣል እራሱንም ያጠፋል አይደለም ስራ ፈልጎ ማለት አኒ ልታገባ ነው? አኒ ልታገባ ነው? ማለት አልገባኝም ማንንም ታገባ? ያው እንደተለመደው አንድ ብር ላለው ዲያስፖራ ይሆናል አሚድሯል እንጂ ያው እንደተለመደው እኮ ስትል ስንት ነው አኒ የኔ ዳሯት ብዬኩ ማሰብ ጀመርኩ አንተ ያማል እንዴ የኔን አኒን እኮ ነው ሊድሩብ ነው ይያልኩ ያለው አይዞሽ ወንድሜ እንግዲህ በቃ ያው ለሰርጓ ሲጠሩ ለሰርጓ ተጠራው ለሌላ ሲደሯት ያለን ማበር ነው ዮኒ ይቀለድኩ አይደለም አንኚን አጥቼ ነው መኖር አልችልም እንጂ አቤላ ተረጋጊ እንጂ እኔ አንኚን አላቃትም እንዴ እኔ ፕራንክ ያረገች ነው ባክ እሷ ፕራንክ አያርክም እውነት የምሯል ላይሆን ይችላል ተረጋጋ ቤት ነኝ ናና በቃ እናወራለን እሺ ዶክተር አለ እንዴ አዎ አሜሪካን ሀገር ያለ የሚያቀው አንድ ጓደኛው ነበር እሱን አግኝቶ የዚ ሳሎን ወሬ እየቀደዱ ነው ያው እንግዲህ ታካቸው አለ ስቴት ደርሶ የመጡ ሰዎች ያው እነ ቱሪናፋ አለባቸው በቃ እሺ መጣ ና ችግር የለውም እንግዲያውስ እረፈው ፍቅር ዳቦ አይሆንም ለመርብ ደግሞ ዳቦ ያስፈልጋል
አንተሳ ሰው ለሚወደው ሰው ነፍሱን እንኳን ሰጣል እራሱንም ያጣል። ይዛ ያለን ቀድሜ ነው የመጣሁት እኮ እምታስተዋውሳቸው ልጅ እንደው አሉ ሁሉም ሰላም ናቸው አሉ ደረጀ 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 ነው ተቀም ደይ ደረጀ እንደውም ብዙ ጊዜ ከኛ ጋር እኮ ማይጠፋው ሚስተር ዋትስአፕ እቴ እሱ አለ ረብስማ ስማት ምን ነው እንዳለን ቆጣጥቷል አትል የማይገባበት ማይሄድበት ቦታ የለም እቴ እዚ ላናን ፍራንክ ይዱ ያበሻ ቆንጆች ይሉ በቃ ከነሱ ጋር ስማ እዚ ኮ ያለኩ አይናፈር ነበር እዛ ሴር እንዳለ ተገፈፈለት በለኛ ተጫዋቹና ቀለኛውና በቃ ሁሉ ነገር እሱ ነውና እሱ ኮ ግርምን እንግሊይ በየሄደበት ዋትስአፕ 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 ሲ በቃ አንደዳይት ይደግሟል አንዳንዴም እንደማስተቀለ ዶክተር እይ አፕሊኬሽን የሰራው ሰው ይይ እሱን ለሳስበው ኮ ከሷፍ ላይ ነጥቆ የሰራው ነው የሚመስለኝ ያው ምን ታረጋለህ? ጊዜ ጥሎን እንጂ ምን ነው በሰላም? አይ ዛሬ እንኳን ስራ ቦታ አይደለም። አስቸኳይ ነው? እንትን ጊዜ ነው ያለሁት። ሰላም ዶክተር። ሰላም። ያረጋል መጣር ቤታ። አቤት ወንድሜን አይዞን እንዴ በቃ ዋቋራ ጫክ ተደረሽሻ አንተ ምን አለብህ አሹፍ አናራ አይዞን ሻይዶ ወሬውን ተውና እስቲ ትራስ ውስጥ አይ ሄድልሽ ወይኔ አቤላ ሙሽከና ነኝ እውነት ሃኒን አቃታለሁ የቀደደችብህ ነው እንጂ ፈጽሞ እሷ እኔ እንጃ ካንተው ልታገባ አረ የማይደረግ ነው እኔ አይመስለኝ ይሄ ፈጽሞ ማለት ነገር ነው ይሁን ያምራራለች አሁን እንዴት በቃ የማላቃት ሌላ ሴት እኮ ነው የሆነችው ንግግሯ ሁሉ ተቀይሯል ደግሞ ምን እንዳለች ይታጋል ምን አለች ምንድነው የሆነ ፍቅር ዳቦ አይሆንም ምናምን ማለት አልጀመረችም መሰል አረ ተበጭ ጨጭኝ እንዴ ፍቅር ዳቦ ሆነም እውነት ዋናው አና ፍቅር ዳቦ ሊሆንልህ ነው እንዴ እኔ ጨንቆኛል አንተ ተዝናናብኛል አይደል ይልቃውን ጠምቶኛል ዋይት ነው ሳሎን አለልሽ ሰሚለም ወቤላ አወር አርጅበትሽ ደግሞ ምን ነው አወር አርደው የተደረው ነገር ነው ቀልድ አይዞን እኛንም ነፍስ ይዞን ገባር በመከራ ማን ከባነስና እና እንደዛ ነው ላሉ ዶክተር እሚገርም እኮ ነው እኔ አይነ እንትሩላኩ የተገለጠለት ነው የሚመስለኝ አንተ ፈሪ ነበርኩ አይገርምም እያንዳንዷን እንቅስቀሳሴ አሁን ደሞ ታቃለ ማብለያችንም አሪፍ ነገር ላይ ደርሷል ጥሩ ነገር እየሰራው ነው ያለውትና እንደምታዩ ደሞ ይሄ ጠቀም ያለ ገንዘብ ነውና አሁን አሪፍ ገንዘብ ይሻለው አሁን በስ ያለው ነገር ከምን ጨርሷል ማለት ነው ያረጋል አቤት መረንታው ግን ይስርከማል በሚገባ ዶክተር ተበቀ በየጊዜው ስለ አሁ አንተ አቤት ነው ያደነባበረ አረ አልተደነባበርኩም አረ ተረጋጋ እንዴ አላ ምን ደናነኝ እኮ ደናነኝ አንቺ አታገባም መጨለል ነው አባቴ
አረ ና ተቀመጥ እስኪ እስካንድ ቀን እንኳን ቁም ነገር አውራ እንደዚህ ተጨንቄ በቃ ስራ ለምን እንደዚህ ጨንቆኝ ቆይኔ እናንተ ከመቼ ወዲያ ነው ቁም ነገር አውርተ ምናገው አረ ተወሮሚው አይዞ እውነት አንዬማ ጥላት አገባም ልጆች አቤት ልጃቤል አቤት ዶክተር እንዴት ነህ ሰላም ነው ሰላም ነው እግዚአብሔር ይመስገን ሰላም ነው ዶክተር ቀደም ስልክ ይዤ አዎ እኔ ማውቅ ያለሁ እንዴት ነህ ሁሉ ሰላም ነው ስራ ተገኘ ምን ዶክተር እዚህ ሀገር እኮ ስራ አክፈልጎ ከማግኘት ወርቅ ቆፍሮ ማግኘት ይቀላል ያው እንግዲህ እሱ ከቀለለ ያው ወርቁ መፈለግ ነው ለክ ነሽ ብሮዬ ወርቁን ፈለግ አድርጎ በጊዜ ካላገኘ ሚስትም ያገኘ አይመስለኝም አንተስ ከሱ ይባስካ አይደለ አንተም ብሎ አሻፊ በሉ እንግዲህ አቶ ያረጋል ውስጥ ነው ያለው ወጣ ብለን እንመጣለን በዛም አንድም ጉበኛ ስላለ የተጫውተሽ ተብቁን እሺ መልካም ቆይታ እሺ ዶክተር በሉ እንግዲህ ደሞ ተስፋ ተቆረጠ እሺ እኛም ቢሆን እንፈልጋለን እሺ በሉ አመሰግናለሁ እሺ እና ምን አሰብሽ? ማለት ሰላም ነው? ሰላም ነው ይሆናል። ስለሃሪ ነው። ምን ሰው ለፍቅር ሲል ይሞት የለ እንዴ? እንኳን ስራ ፈልጎ ማግኘት ለፍቅሬ ሲል ምንም ነገር ቢሆን አደርጋለሁ። እሺ ሮሚ። እስኪ ና ያለና አንዴ ስልክ ደውዬ ልምጣ። መጣ። ወዴ ባይ አይደለ ደግሞ ተሳ ሰው ለሚወደው ሰው ነፍሱን እንኳን ሰጣል እራሱንም ያጠፋል ቆይ ባደርገውስ ሳምሶን አይቱን እንዴት አድርጌ ነው ይሞተው አረ ዶክተርስ ዮኒስ ሰው ያደርጉኝ ግን እኮ ፍቅር ይበልጣል እንዴት አድርጌ ነው ይሞተው ሌባ በመስላቸውስ ምን አባቴ ባደርግ ይሻላል? ዮኒ ጋ ሱፍ አለ? ዮኒን ሱፍ ለብሼ ወጣል። ከዛ ዮኒ ቢዝነስ ማን ነው ዮኒ ባንክ ሰራተኛ ነገር ነው መስላቸው ሌባ መስላቸው አይደል? አዎ አቤላ ግን ዛሬ ምንም ልክ አልሆንሽብኝ ወይ ሌላ የተፈጠረ ነገር አለ እንዴ? ምን ሆናለሁ? እኔ ምን ይሆኔ? ለምን ሱፍን አታውሰኝም? እቺ ለምን ማለቴ ሱፉን አድርጌ አንዬን እጂ ታገብኛለሽ ወይ ብዬ ጠይቃታለሁ? ኧረ አንተ ልጅ እየጨለልክ ነው እንዴ? የምሬን እኮ ነው ይሆኔ አው የምሬ ነው ስጠይ በቃ ሱፍ ውስጥ እንኳን ይበቃል እኔ ሱፍ እንዴ ባለፈው ሞክሬ አይደል እኔ ይበቃኛል በቃ አንተ ደግሞ ምን በቃ አስጠኛና ልጅ ነኝ ጊዜ የለኝም የምሬ ነው ግን የምሬ ነው ስጠኝ በቃ አስጠኛል ቆርል እንዴ አንተ ደግሞ እሺ ነው ስጠኝ ችግሬ ማቀው ነኝ ነው ነው ፈራ ነው እኔ ሰደ የተለየና
ደማደሞ ላውን ደጋስ ገብተ ነው ተመለሰ። በዚህ በጭቃ ይዳ አጫማልከ ይዘናል። ለነደባደብ እኮ አይደለም የሄደው። አባ ያለችኝ አንድ ንብረቴ ነች። ናይና ሶሮ አናታ። አንተ ግን የምርህ ነው? ይደን በርከ ከልጤ ቃል ነው? ለሰርጎት ተጠራ ማይደርስ በመስሎ አልቀደድ ለነገሩ አንተ ምን ድክሱ ምርብ ነው የኔ ቆንጆ ተወልን ነገር እኔ ወለድ ኮንስ ተና ይችላል ነገሮችን ፈታር ቀለል አድርገህ ስታየው ወይ አሁን ነገሩ ከሯል ልጅቷ ተቀይራለች አልኩኩ የፈለገውን ነገር መስዋዕትነት ከፍይ ሷ ማግኘት አለብኝ ለማንኛውም ግን ሽካረኩሽ ሜለኔ ብ ጀመረም ቆንጆ ነኝ ዛረባክ እንደም ቀን ወጣለ ሰው አገኘ ልብስክ ያ ስማ አምባሳደር አምባሳደር አምሮብሻል አሁንማ ተንበርከከ እንዲያትለም ግን ወነት እኔ በጣም እየደነቀኝ ነው አሁን አንተ እንደ ፈረንጆቹ በርከክ ብለህ ምናምን ሃኒ ታገቢኛለሽ ለትላስ በቃ ልሄድ ነው አሁን እኔ ወሬ አልፈልግም በቃ ቻው እሺ ለሸኛ እስከ ፈረንጆቹ ንግግ እንዳትል እዚህ ቁጭ በል እንዴት ማለት ገደብስ ነው ታረገኝ ሄደህ እዚህ ቁጭ በል በቃ እኔ ሄደው ይወጣ እዚህ በቃ ችግር የለውም በቃ ቁጭ በል ሸኝሽ እንዳትወጣ አረ ስልከኝ ያዝ አረ ሰውዬ ተው ከቀልቡ ሻምጣ በቃ አረ ከቀልቡ ጊዜ የለኝም ንግንክ እንዳትል እዚህ ጭቆጭ በል ገደብስ አው እንደሱ ቁጭ በል ሰውዬ ሰውዬ ምን በቃ ሂድሽ ስማ ደሞ አንዬን ሰላም በልልኝሽ ለፍቅር ይሞታል እኔ ለፍቅር ሊወሁን
ወይኔ ሌባ መሆኑን አወቁብኝ እንዴ? እንዴት ነው የሚሆነው ደግሞ? ኧረ ወይኔ ጉዴ! ምን አይነት ጉድ ውስጥ ነው የገባሁት? ሄሎ አቤ ብሮይ። እሺ እዚ ዳካ ታታ ይለውማ ይምጡና ሰጣቸዋለሁ። ሳምሶናይት ችግር የለውም። እሺ እሺ ብሮይ እሺ ቻው። አሁን ምን ማድረግ ነው ያለብን? አዎ ብር አለኝ። በቃ አንዬን ይዤ መጥፋት ነው። አረ አረ ወይኔ ብሩን ኬት ነው አመጣው ማለት? ለካስ ብሩን ታገኝቶ ጣጣው ብዙ ነው። ግን ደግሞ ፍቅር ዳቦ አይሆንም ብላለች። ዳቦ ካለ ፍቅር ያስታርቀናል። በድጋሚ ሰላም ሰላም። እስኪ ሳምሶን አይቶን አቀበለኝ። ይቁና ይቀመጥ እስኪ። አይ ተኩላሉ ተሻለኝ። በቃ እሺ እሺ። እስኪ ሊያው ልፈልገው። እዚሁ ሳሎን ነው አይደለ? አዎ አዎ። ኦኬ የቱ ጋር ነው አለ? ይዘው ታሉትም ግን እርግጠኛ ነው እንዴ? እዚህ ጋር እኮ ነው ያደረኩት። እዚህ ጋር አስቀመጥኩት። እኔ እዚህ ጋር ተቀመጥኩኝ። ታዲያ የት ሊሄድ ይችላል? ከዶክተር ጋር እዚህ ጋር አወራ። ድንገት እኮ ነው ሳናስበው እያወራን ተያይዘን የወጣነው። እና ታዲያ ማን ወሰደው ይባላል? ቤት ውስጥ ያለሁት እኔ ብቻ ነኝ። ደግሞ ሳሎንም አልነበርኩም። እኔ ውስጥ መኝታ ቤት ነበርኩ። ማንም ደግሞ የገባም የለም። ትሰማኛለህ? ትልቅ ችግር ውስጥ ነን የምንገባው። ሳምሶናይቱ መገኘት አለበት። እንዴት ማለት? እኔ ምንም አልገባም። በልና ቁጭ በልና ልንገር። አሜሪካ እንደነበርኩ መቼም ዶክተር ነግሯል። አየህ እዛ ያለው ኤንኤስኤ ወይም ናሽናል ሴኩሪቲ ኤጀንሲ ውስጥ ዋፕን ዲዛይን እና በኒውክሌር ዴቨሎፕመንት ስር የኔ ስራ ድርሻ ደግሞ ኒውክሌር ፊዚስት ነበርኩኝ። የሚገርም ነገር ያ ማለት ትልቅ ምስጢራዊ ድርጅት ነው። በህይወት እያለ በፍጹም ማትወጣበት ነው። ሞተ ካልሆነ በቃ ድንገት እንኳን ሾልከ ብትወጣ ያለበት ነው አነፍ ንፎ መጥቶ የሚደፉ። ምንም ሊገባኝ አልቻለም። እሱን እኮ ነው የምልህ። የሚገርም የቅርብ የምለው ጓደኛዬ ስለነበረ እሱ ነው ከአመታት በፊት የሞተ ሰው ስም ማንነት ሰጥቶኝ ልወጣና ወደ ሀገሬ ልገባ የቻልኩት። ኧረ እኔ ምንም በቃ ግራ እየገባኝ ነው የምትለው ነገር። ይኸውልህ ግዕዘኛ የሚባል የኢትዮጵያውያን ምስጢራዊ ድርጅት አለ። ባለምጡቅ አእምሮ የሆኑ ኢትዮጵያውያንን በማሰባሰብ ኢትዮጵያ ላይ በዌፕን ዲዛይን እና በመሳሪያ በዘመናዊ መሳሪያ ላይ እንዲሁም ደግሞ ሳይበር ቴክ ላይ ትልቅ እድገት ለማምጣት እየሰራን ነው ያለነው። ስለዚህ ትልቅና ወሳኝ ሚና ነው። ኧረ እኔ ግራ እየገባኝ ነው። ነገሩ ምንድን ነው? ይኸውልህ የምዕራባውያንን የስለላ ድርጅት ግዕዘኛ እረፍት ነስቷቸዋል። ስለዚህ ግዕዘኛን ከምንጩ ለማድረግ እረፍት የላቸውም። እና እኔ እዚህ ውስጥ ምን አገባኝ? ምክንያቱም እነሱ የማይገቡበት ቀራር የለም። የሚገርም ነገር ደግሞ እኮ የሚሰልሉን በገዛ ወገኖቻችን ነው። እንደውም እኮ እኔ ዝም ብዬ ስጠረጥር ራሱ የእነሱ ወገን ነው የምትመስለኝ። አንተ ራሱ ሰላይ ነው የምትመስለኝ። ኧረ በስመ አብ! ኧረ እኔ ሰላይ አይደለሁም እንዴ? እኔ ሳምሶናይቱን የት እንዳለ አላውቅም። እናንተ ካልወሰድኩ ማን ሊወስደው ይችላል እንዴ? እኔ ምን አውቃለሁ? እኔ ውስጥ እያነበብኩ ነበረ። በደንብ አስብበት። ሳምሶናይት ውስጥ ትራኪንግ ዲቫይስ አለ። ምን አልክ? ምን እንደሆነ የምታውቀው ነገር አለ? አዎ፣ ያው ሳምሶናይቱ ያለበትን አቅጣጫ ጠቋሚ መሰለኝ። አይ ለዛ ነው ይሄን ነገር ተራ ሰው አያውቀውም ያልኩ። ይሄ ደግሞ ምን ያሳያል? አንተ እነሱ ሰላይ ነህ ማለት ነው። አረ በፍጹም እኔ ሰላይ አይደለሁም እንዴ? እኔ ያው የውጭ ፊልም ሰላማይ እዛ ላይ ትራኪንግ ዲቫይስ ምንድን ነው ሲባል ትንሽ ትርጉሟን ያው እንግሊዝኛ ትንሽ ይችላል። መቼም ቀደም ብዬ ነግሬያለሁ የት እንደምሰራ። የአሜሪካ የጦር ኃይሎች ውስጥ የስለላና የደህንነት ቢሮ ውስጥ ነው የምሰራው። እና አንዱ ስታስበው አንድ ወጣጤ እኔን የሚያታልልኝ ይመስልሃል?
እኔ ለወንድሜ ልደውል ነው። እንዳደውል? እኮ ለምን? እንዳደውልለት ስልኩ ተጠልፎ ሊሆን ይችላል። ወንድምን አደጋ ላይ ነው የምጥለው። ቆይ ከኔና ከናንተ ውጪ እዚህ ቤት የገባ ሰው አለ? እንዴ አቤ አቤ ነው ሰለ ግን እኔ አቤልን አቋርጥ አቤ እንደዚህ አይነት ነገር አያረግም። በጣም ጥሩ በል አሁኑ ደውልና ስልኩ ለኔ ስጥ። ይማን አቤልን ይን ያቤልን ነው እኔ አቤልን አቋርጥ አውሮ አደጌ ነው ያለውን ይሰጣል እንጂ ፈጽሞ አይሰርቅም። በዚህ ደሞ ተማመንበት። ተሰማኛለህ እኔ ምልህን ብቻ አድርግ። እሺ አቤልን እኮ አብሮ አደጌ ነው አቋሉ በደንብ ማለት ነው። እሱ ያለውን ያካፍላል እንጂ አይሰርቅም። እኔ ደሞ ተማመንበት። ተሰማኛለህ የምልህን ብቻ አድርግ። ደውልለት ደውል። ደም እንት ያው ደውል። እኔ ጉዴ ነቃብኝ መሰለኝ። እና አባቴ ነው ማደር ታንሳ። አረ ትራ ላነሳው ላነሳው ላነሳው። ምን አለ? አረ አነሳው አንተ ደሞ ምን ማለት ነው? በቃ ለፖሊስ ነግሮ ሊያስቀፈድዱ ነው ማለት ነው። ምን ይግሬ ፈላ ራሳው እየተከተለኝ ነው። ሄሎ ዮኒ። ሄሎ ሄሎ። አታ ምን ሆነክ ነው? ይቅርታ አድርግልኝ ዮኒ። ዶክተርና ያ ሰውዬ እኮ ሲያወሩ ስሰማ ሳምሶን አይት ውስጥ ብር አለ ሲሉኝ ጊዜ ነው ሰላም መዛዝን ሰርቄ ወጣሁት። በጣም ይቅርታ ዮኒ። አረ ተበላ ወንድሜ። አረ ብር አይደለም ሳምሶን አይት ውስጥ እኮ የኒኩለር ወፍ ዲዛይን ነው ያለው። ምን የምን ኒኩለር የምን ዲዛይን ነው የሚከተሉ? ይሁን የሲአይ ወይም የኤንኤስኤ የስለላ ድርጅት አባሎች ናቸው ማለት። በአጠቃላይ በቃ የምዕራባውያን የስለላ ድርጅቶች እየተከታተሉ ነው። በቃ በቃ ልህ ይኔ ጉድ ምን ውስጥ ነው የገባሁት? በቃ በቃ ይሁንኝ። ሬሳ የማይገኝም በለኛ። ቆይ እኔ የምለው አንተ ይህን ሁሉ እንዴት አወቅ? በምን አወቅ? ቆይ ይሁላ አቤ፣ ታሪኩ ብዙ ነው። እሱን ስንገናኝ በደንብ በሰፊው አጫውታለሁ። አሁን ግን እንዴ ነው ዞር ዞር ብለህ እስኪ የሚከታተል ሰው አለ እንዴ? ኧረ ዮኒ፣ ሰው ሁሉ የሚከታተለኝ ነው የሚመስለኝ። የሆኑ ሁለት ሰዎችማ ስቆም ይቆማሉ፣ ሲሄድ ይሄዳሉ። ቆይ ሳምሶን አይቶ ጥዬላቸው ልሩጥ እንዴ? አይሆንም። ይኸውልህ ሳምሶን አይቶ ውስጥ ትራኪንግ ዲቫይስ አለ። ከእነሱ በፊት እኛ ቀድመን አንተን እናገኛለን። ስለዚህ ጥለህ እንዳትሄድ። ዮኒ ግሪክ እኮ አልሄዳለ። ኧረ ሽንቴ መጣ። ምን አባቴ ነው ማድረግ ያለ? በጣም ጥሩ ነው ያደረከው። አሁን ቶሎ ሂድና ጓደኛዬን ይዘው ነው። ብቻዬን? እርሱ አብሮኝ አይደል እንዴ? ከኔ ጋር ካዩማ በስናይፐር ነው ጠብሰው የሚጥሉ። ምዕራባውያን ስለሆኑ ግዕዛውያን ምስጢራቸው እንዲባክን አይፈልጉም።
አይ ላንድ ሰው ብሎ የብዙ ሰው የነገን ተስፋ አያባክኑ ለከንም በሉኛ እንግዲህ ቦለት ወገን ነው እናሳደደው አሁን ይልቅ ስለ ትራኪንግ ዲቫይዙ ተውና ቶሎ ፈጠን ብለ ይዞ ብትመጣ ይሻላል አሁን ሂድ ሻላ ለምን አትሄድም? ምን ለቋችሁ ነው? ታባት ዮኒ ሄሎ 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 ዮኒ ሄሎ አረ ላመልጣቸው አልቻልኩም ሳርኩ ጦሩ ሁሉ የሚከተለኝ ነው የሚመስለኝ ይውላ እንደምንም ብለ ሳምሶናይቱ እኔ ጋር ይዞናና እንደምንም በየኮሽ ሳይል ማለት ነው ሳምሶናይቱ መልሷል እዲ ትቀልዳለህ እንዴ አንተ ጋር እስክደርስ ድረስማ ቅርጫ ነው የሚያደርጉት ለምን በኮንትራት ታክሲ አታመልጣቸው ምላሽ ብላቸው እንጂ ያማል አንተ ራስህ አይደል እንዴ ሳምሶናይት ውስጥ ትራኪንግ ዲቫይስ አለው ያልከኝ ይሁን ትራኪንግ ዲቫይስ እኮ የጊዜያዊ ነው የምራባዩም ሰላዮች አይደለም ከተው ያው ሁለቱም እንደሚያሳድዱን ደግሞ አቶ ያረጋል ነግሮኛል ምን ጉድ ውስጥ እንደገባ ነው እኮ ወይኔ ዛሬ እሺ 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 በቃቸው ወይኔ ዛሬ ጉድ ሄደ ቢያንስ አንዬ ጋር እንኳን ደውል የመጨረሻ ድምጽ አልስማ ዛሬ ማታ በለው ከምጨርሻይ ወንድ ከይኒ ረበ ፈጠራችሁ ረበ ፈጠራችሁ ወንድም ይላችሁ ትግላ ትግላ ወይ ከዚህ በኋላ አቤልን እንሽው ማለት አንተ ማነህ? አቤል ምን አረክብኝ? ነገርኩሽ እኮ ከዚህ በኋላ አቤል የሚባል ሰሞኛል ሰውዬ አቤል አንድ ነገር ቢሆንብኝ መፈጠር እንጠራው ማረግ ሄሎ ይነሳላ ይላክለታል ሄሎ ዶክተር ሄሎ አረጋል አላልኩም ወንድምን አግቱት እስቲ ወይ ትፋሹ ዘንድ ተረጋጋ እውነቴን እኮ ነው ዶክተር መጀመሪያም አንተ አላምን አልከኝ እንጂ ዶክተር እንደም ካላመንክ እንጂ ተከታተልኩ የነሳችሁ ፎታል አሁኑን ልክላል አሁኑን አንተ ሱን ትላለህ የዚህ ሰው ሳምሶናይት ባለቤት አይገርም እንደው ምን ቢያስብ ነው የኒኩለር ቦምብ ቀመር ያክል ነገር እንደ ተራ ነገር በሳምሶናይት ይዞ ይገባል ተራ ነገር ስለሆነ ነው አንተ ሰርቀው የሄድከው ብር መስባል ነው የሰረቀው እኔማ ፍቅር ነው ወሬ ያደረገኝ አንዬ ሰው ለፍቅር ሲል ይሞታል እንኳን ይሄን ስትል አይደል ሰርቄው ነው አንተ ለፍቅር ስትል እኔ ለምን ስል ነው እንዴ ማነጡ ሰው ለምን እዚህ ውስጥ ይገባል አሁንማ ተቀላቀልሽ እኮ በቃ መውጫ የለሽ አወከ ምንድን ነው ምናውቀው
ورقت عقبابي استمتعوا يا يا من عقباب انا ما نمكم يا استوكو بالمنجد بقى وقتنا هو ده كده لو بس تنشنا አቤል ዲ አቤል ዲስ ምን ያቋል የማይገባህ ቦታ ገብታ ወቃለ እኔ ባንተ ቀፋፊ ፍቅር ታሪክ ምክንያት የምፈልጋት ልጅ ከማግባት ማን ያግደኝ እና አንተ ሲያይ ወይም የምራባን ሰላ አይደለም እዚ ቁራሱ ለበተ ቆይ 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 አንተ ነህ ዲ ሽማግሌ ላከው አው ምን እንደ አባዬ እዛች ጋር ያለችው ሳምሶን አይታታል ወይም ተመልከታ መቼም ኤንኤስኤ ሲባል ሰምተሽ ታውቂያለሽ ያውላ ወጭ አገር ስለሆነሽ በደም ታውቂያለሽ ብዬ ተስፋ አደርጋለሁ ኢንስታውስ ትራኪንግ ዲቫይስ አለ እኔ አረግ መሳና ክብር መስሎ ነው የዘራሽ ስለዚህ አብረን ስለምን ሞት ነው ያሳቀን አንደኛ ሞት አሜሪካ ይጣከለ ሀገር አሜሪካን ሳቀን ያለበት ጀንተል ያለ ዘናት እና ባለ ሙሉ ጤና ነበር ድንገት በጣም ይወደፍ ቀኛው ከረው ሌላ ስታገባ ሷን ለመርሳት ይያለን ያደንዛሽ ተጠቃሚ በመጨረሻም ዲፖርት አድርጎ ወደ ሀገር መጣ ለዚህም ትንሽ አይመሮከን ተሳለበት እኔ ያከምኩት አቶ ያረጋል ተገቢውን እንክብካቤና ፍቅር ያስፈልገዋል እንደዚህ አይነት ሰዎች ደግሞ እንክብካቤ እየተደረገላቸው ነገሮችን ቀለል አድርጎ ወደ ሙሉ ጤነት ይመለሳል። ምን ቆይ አልገባኝም ምንድን ነው የምትሉኝ ጓደኞችስ? ጓደኞችክ ዘጋው ነው አይደል? እለክንስ ማየት ይችላል። አንተ ነገሮችን በዚህ መንገድ ማስተካከል ለምንከ? እሺ። ቻው። እና እኛ የበጀት ነው በልብስ ነው ማለት ነው? እንግዲህ እንዳያችሁት አፈረጋል ምሽን ምሳሰናይቱ ምሳሶ ጋዝ ተተበለስ ነው። ይገርም ነው እና ሲያይ ግዘኛ ምንም ነገር የለም ነው ምትሉ ልብስ ያባልታ ወይ ጉ አቤ አንተ እንዲሆን ልክ አይደለም
ሊብነት ራሱን የቻለ በሽታ ነው። ለከናው ዶክተር ያው ቢጫን ጋይ ነው እንደዚህ ያደረኩት እንጂ በምንም ሚዛን ሊብነት ልክ ሆኖ ያቀ ያው ሊብነት እኮ ያው ግን ሊብነት እኮ ስካልቲያስክ ድረስ ስራ ማለት